በስመ አብ ወልድ ወመንፈስ ቅዱስ አዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ ጤናና ሰላም ህይወትና በረከት ይሰጥህን ይዘላለም ህይወት በክርስቶስ በመተወደው ልጅ ይሰጥህን እጅግ አርገብ ብዙ ነገር ይባርከን ብዙ ኃጢአታችንንም ይቅር ያልከን በተላችንንም ያላሰብ ጸሎታችንንም የምትሰማ ስለሰማህን ደግሞ ስለምትሰማን አመሰግናለን። አባቶይ እኛ ልጆችነን ስትንፋሳችን የተገኘው ባንተ ነው። ሁሉናችን የተሰራው ባንተ ነው። ሀገራችን የቆመችው ባንተ ነው። የህዝብ ሰላም ይጸና ባንተ ነው። ከተማ ሰላም የምታድር ባንተ ነው። ቅጥሪቱ ሰላም የምታድረው ባንተ ነው። አቤቱ ሆይ ደጉ የውኸው ንጉሳችን ስለ ሀገራችን ሰላም እንለምንሃለን። ስለ ምድራችን ሰላም እንለምንሃለን። ማንም በዚህ ጦርነት አይጎዳ፣ የማንም ንጹህ ደም አይፍሰስ፣ ሰላምን አምጣ እግዚአብሔር ሆይ። ቀስተኞች ቀስታቸው በመሬት እንዲያስቀምጡ አድርጋቸው። ምድራችንን በሰላም ጎብኝ፣ ሁሉን ጎብኝ፣ ሁሉን ጎብኝ፣ የሀገራችንን ህዝቦች ጎብኝ። ስለሰማን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። በእርሱ ያለ ክብር ለአንተ መንፈስ ቅዱስ ሲሆን ዛሬም ዘወትርም ለዘላለም አሜን። እግዚአብሔር ልጆች ሁላችሁም እንዴት ዋላችሁ? እንዴት አመሻችሁ? እንግዲህ ትናንትና በተነጋገርነው መሰረት ዛሬ የጾም የነቢያት ጾም ወይም የገና ጾም የምንለው በልማድ የገባበት ነው። በእርግጥ ቀኑ ነገ በ15 ዛሬ ነው የሚገባው። ነገር ግን ቀደም ብለን በሮብ ነው ጾም የጀመርነው። ሁልጊዜ ለጾም ማድላት ስለሚሻል እንግዲህ ጾማችንን ጀምረናል። 5 ቀናት ያደረግን በተለያዩ ርዕሶች ነው የምንጸልየው። በጸሎት እንድትናስባችሁ በጋራ አብረን ከባባር ችግሮች አሉባችሁ ሰዎች ምን ልታስቀምጡልኝ 0911413 ስልክ ላይ ዋትሳፕ፣ ቴሌግራም እንዲሁ ቫይበር ላይ ምን ልታስቀምጡ እንዲሁ ደግሞ እሱ ያውቃል ብላችሁ በእምነት እንድናስባችሁ የምትፈልጉት እንዲሁ እግዚአብሔር ያስባችኋል። ደግሞ ሲያግዛችሁ ሲረዳችሁ መልሳችሁ ቸርነቱ እንድንናገር ትነግሩናላችሁ። እግዚአብሔር እናንተን ይባርክ። ጾም ሲገባ ቁርሳችንን እናጠራቅምና ብዙ ድሆችን፣ ተፈናቃዮችን፣ ችግረኞችን የምንረዳበት ፕሮግራም ይሆናል። አስቡበት። እግዚአብሔር እናንተን ቤታችሁን ይባርክ። በመኃልየ መኃልይ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል፣ ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት አላገኘሁትም። እነሳለሁ፣ በከተማይቱም ዞራለሁ፣ ነፍሴ የወደደችውን በጎዳናና በአደባባይ ፈልጋለሁ፣ ፈለግኩት አላገኘሁትም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ ነፍሴ የወደደችውን አያችሁትን አልኳቸው። ከእነርሱም ጥቂት ልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያዝኩትም። ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውኩት። በዚህ የቅኔ ግጥም ውስጥ በጣም ወሳኝ የሆኑ ሀሳቦች ታጭቀው ተቀምጠዋል። እነዚህ ሀሳቦች ከህይወታችን ጋር የሚገናኙ ስለሆነ መንፈስ ቅዱስ በዚህ ጉዳይ ሊናገረን ነው ዛሬ ፍቃዱ የሆነው። ሴትየዋ ሱነማጢስ ትባላለች። እዚህ ቅኔ ባለቤት የምትጠይቀው የምትፈልገው ነገር አለ። ሌሊት በምንጣፏ ላይ ነፍሷ እጅግ አብስታ የምትወደውን ነገር ፈለገች ግን አላገኘችም። ሰዎች በምንጣፋቸው፣ ሰዎች በመኝታቸው፣ ሰዎች ጋደም በማለታቸው የሚፈልጓቸው ብዙ ነገሮች አሉ። መጀመሪያ የሚፈልጉት እርካታ ነው። ብዙ ጊዜ ሩካቤ ስጋ የሚፈጽሙት ሰዎች መኝታቸው ላይ ተኝተው ነው። የሩካቤ ስጋ ደስታ በህይወታችን ውስጥ ከምንካፈላቸው ጥቂት እና ከፍተኛ የደስታ ጫፎች አንዱ ነው። ሰዎች ይህን ደስታ ፍለጋ ህገ ወጥ ሆነው ህጋዊም ሆነው ይወድቃሉ። አልጋ ላይ የሚፈልጉትን ያገኙ ዘንድ ምንጣፋቸው ላይ ይወድቃሉ። በተለይ ደግሞ እንደ እግዚአብሔር ቃል ያልሆነ መኝታ፣ እንደ እግዚአብሔር ቃል ያልሆነ ማመንዘር ነፍስ የወደደችውን አይሰጥም። ነፍስ የአእምሮ ድምፅ አላት፣ ተይ የሚላት መካሪ አላት፣ ህሊና የሚባል አለም አላት። ያ የመንፈስ ቅዱስ ድምፅ ነው።
ስለዚህ ሰውየው ትጥቁን ፈቶ ከወደቀ በኋላ ትጥቁን ታጥቆ ሲነሳ ይጸጸታል። አምኖን የሆነው እንደዚህ ነው። ከእህቱ ከተማርጋ ከተኛ በኋላ ሲነሳ የበለጠ ተጸጸተ። እህቱንም አብስቶ ጠላት። ነፍሱ በዛ ጉዞ በዛ መንገዱ አልተደሰተችም። ደስታን ፈልገን ካገኘናቸው ሰዎች ጋር የምንወድቅ ሰዎች ደስታን ፈልገህ ወንድሜ፣ ደስታን ፈልገህ ሽቴ ካገኘሽው ምንጣፍ ላይ የምትወድቂ አትሆኚ። በእውነትም የምትወጂው ለነፍስሽ የሚጠቅም ነገር ከዛ ላይ አይነሳም። ይልቁንም ጸጸትና በራስሽ ላይ ፍም ነው የምትከምሪው። መከራ ነው የምትሰበስበው፣ በሽታ ነው የምትሰበስበው፣ ጸጸት ነው የምትሰበስበው። ከዛ በኋላ ደግሞ ሌላ አይነት ብዙ ጣጣዎች፣ የሚቆተቱ ጣጣዎችን ይዞ ይመጣል። አንደኛው ይሄ ነው። ስጋ እርካታን ፈልገው መኝታቸው ላይ የሚወድቁ ሰዎች ነፍሳቸው የምትወደውን አግኝተው ያውቁ። ሁለተኞቹ ደግሞ የነገን ህይወት፣ የነገን እድል፣ የነገን ክብር በህልማቸው የሚፈልጉ አሉ። ህልመኞች ነፍሳቸው ወደደችው ምንጣፋቸው ላይ የሚፈልጉ ጋድም ብለው ሲነቁ በህልማቸው በኩል አልፎላችኋል፣ ሀብታሞች ናችሁ፣ ትልልቆች ናችሁ መባል የሚፈልጉ የእግዚአብሔር መልአክ መጥቶ ታምራት እንዲነግራቸው የሚመኙ ህልማቸውን በጣም የሚያምኑ ህልማቸውን ሲተርኩ የሚውሉ የእውነት ኑሮ ማኖር የማይደፍሩ ሰዎች አሉ። ነገር ግን ነፍሳቸው ወደደችውን አያገኙም። በዛ ውስጥ ሰው ነፍስ የወደደችውን የሚያገኘው በእግዚአብሔር ፊት ሲኖር፣ በስራ ደግሞ በዚህ ዓለም ሲተጋ ነው። በትምህርቱ ሲተጋ፣ በስራው ሲተጋ፣ በተሰጠለት ግብረ ተልእኮ ተግቶ ሲሰራ፣ ሳያቋርጥ ሲሰራ። የዲያብሎስን ውጊያ የሚተርክ አንድ መጽሐፍ ሳነብ ምን ይላል መጽሐፉ ላይ? ዲያብሎስ ብዙ ክርስቲያኖችን ከሚፈትንበት መንገድ አንዱ ጀምሮ ማቋረጥ ነው። ሰዎች ጀምረው እንዲያቋረጡ ደጋግሞ እንዲህ አይነት ልምምድ ይሰጣቸዋል። ምንም ነገር ጀምረው ያቋርጣሉ። ንግድ ጀምረው ያቋርጣሉ። ትምህርት ጀምረው ያቋርጣሉ። የሆነ ነገር ጀምረው ያቋርጣሉ። እነዚህን ሰዎች በጽናት ወደሚፈልጉት ግብ ለማድረስ አቅም እንዲያጡ አድርጎ ድሃ ያደርጋቸዋል። ድህነት ደግሞ ብዙ ጊዜ ለክፋት ያጋልጣል። ስለዚህ በመኝታቸው ለህልምኛ ህልመኞች መኝታቸው ላይ በሚመጣ ህልም ብቻ ህይወታቸው የሚቀየር የሚመስላቸው ሰዎች መኝታቸው ላይ ነፍስ የወደደችው እንደማያገኙ እግዚአብሔር ቃል ያሳያል። ሶስተኛዎቹ ሌሊት ምንጣፍ ላይ ነፍሳቸው የወደደችው የሚፈልጉ ሰነፎች ናቸው። ቁጭ ብለው የሚመኙ ናቸው። ማይንቀሳቀሱ ምንጣፍ ላይ ጋደም ብለው ወይ ጫት እየበሉ ይሆናል ወይ ፊልም እያዩ ቀኑን ሙሉ የሚያሳልፉ በሚያልፈው ቀን የማይቆጫቸው በሚያልፈው ሌሊት የማይቆጫቸው ወጥተው አፈር የማይዝቁ አመድ የማይነኩ ልብሳቸው እንዲቆሽ የማይፈልጉ ግን ህሊናቸው ውስጥ ሁልጊዜ ትልቅ ዓለም እየገነቡ በሀሳብ ብቻ የሚኖሩትን ሰነፎችንም ይመለከታል። ሌሊት በምንጣፌ ላይ ነፍስ የወደደችውን ፈለግኩት ግን አላገኘሁት። እንደዚህ አይደለም። ነፍስ የምትረካበት የምትደሰትበትን ኑሮ የምትደሰትበትን ስኬትና ጥንካሬ በዚህ መንገድ እንደማታገኝ እቺ ሱነማጢስ ታስተምረናለች። ሁለተኛ በጎዳናና በአደባባይ ይፈልጋለሁ፣ ፈለግኩት አላገኘሁት። በጎዳናና በአደባባይ እንዲሁ በመዞር አገር ይዞራሉ፣ ያሉ እንደ ቱሪስት ይጎበኛሉ፣ ገዳማት ይሄዳሉ፣ ከሰዎች ጋር ሰው ያለበት ቦታ ይገና ይሄዳሉ፣ ፊልም ቤት ይሄዳሉ፣ ቁማር ቤት ይሄዳሉ፣ ፉክክር ውድድር ቤት ይሄዳሉ፣ ስፖርት ቤት ይሄዳሉ፣ ኳስ ሜዳ ይሄዳሉ። ግን ነፍሳቸው ወደደችውን የማያገኙ ሰዎች አሉ። ዝም ብሎ መሄድ ልክ አይደለም። ለምንድን ነው መሄደው ማለት ግን ልክ ነው። አገኘዋለሁ ወይ ማለት ልክ ነው። ሰው የሚወደውን ነገር ሲፈልግ በዓላማ ነው መነሳት ያለበት። ራዕይ የሌለው ህዝብ ይገለበጣል። ራዕይ የሌለው ህዝብ ምረን ነው ይላል። በሄደበት ቦታ ነው የሚሄደው። ባገኘው ልክ እንደዚህ እንደ ክረምት ጎርፍ ባገኘው ቦታ ነው የሚፈሰው። ህልም ያለው ሩቅ ወንዝ የሚሩቅ የሚጓዘው አባይ ግን ከየት እንደሚነሳ የት እንደሚሄድ ያውቃል። በህይወታችሁ ለምንድን ነው የምኖረው የሚለውን ጥያቄ መመለስ ያስፈልጋል። ለምንድን ነው የእግዚአብሔር ሰው የሆንኩት የሚለውን ጥያቄ መመለስ ያስፈልጋል። ለምንድን ነው የቆረብኩት? ለምንድን ነው ወንጌል መማሩ የሚለው ጥያቄ መልስ ሳትሰጡ አትኖሩ። ለምን የሚለው ጥያቄ ያልመለሰ ሰው ቅድም እንደተባለው ሄዶ ነፍስ የወደደችውን አያገኝ።
ነይ ሰዎች ይተጋሉ ትጋታቸው ከተማይቱን በመጠበቅ ላሉትን መጠየቅ ከተማይቱን በመዞር ነው። መዞር ስኬታማ ያረግ ጎንበስ ብሎ መስራት ዝቅ ብሎ ማገልገል ዝቅ ብሎ መማር ተክቶ አንድ ነገር መሞከር እስኪሳካ ድረስ በጥንካሬ ማድረግ ነፍስ ወደደችው እንድታገኝ ያደርጋል። በአለም ላይ ዝቅታማ የሚባሉ ሰዎች ሳይቋረጡ በትጋት አስቸጋሪውን ማይበሉን ነፋሱን ተቋቁሞ ይሰሩ ናቸው። ጎንበስ ብለው ለታይለታይ ሳይሉ ጎንበስ ብለው ይሰሩ ናቸው። በየከተማው ሲዞሩ አጥቷቸው በየአደባባዩ ማይገኙ ከካሜራ ውጪ ናቸው፣ ድብቅ ናቸው። ጋዜጠኞችና ከኢንተርቪው ውጪ ናቸው። ግን ህይወታቸውን ወደሚፈልጉ ተጣጣጫ የማስኬት ትልቅ የዓላማ ቁርጠኝነት አላቸው። እግዚአብሔር የሰጣቸውን እድሜ አትርፈውበት እንደዛ የተመሰገነ አገልጋይ 10 ያላቸው 20 5 ያላቸው 10 2 ያላቸው 4 ያደረጉ የሚኖሩ ናቸው። የአደባባይ ሰዎች አይደሉም። እኛ እንደው እንዳለመታደልነን እንጂ ሚዲያ ላይ ከመውጣው አደባባይ ላይ ከመውጣው በጋዜጠኞች ከመከበበው ሰው ይልቅ ያልተዘመረላቸው በጣም እንቁ አስተማሪዎች እና የህይወት ምስክሮች ብዙ አሉ። ባለምና ባገራችን ላይ ሚዲያም ያቃቸው ግን ታሪክ ይቀየሩ እግዚአብሔር ጋር ይሰሩ ብዙ ያተረፉ ብዙ ትምህርት መሆን የሚችሉ ሰዎች ቤታቸው ውስጥ አሉ። በየቤታቸው ነፍሳቸው ድደቹን ያገኘች። ስለዚህ ነፍሳችሁ የምትወደውን ታገኙ እንደሆነ ተፈልጉ እንደሆነ ቤተሰቦቼ ዝም ብላችሁ አትዙሩ። ትምህርት ቤት ለምንድን ነው የምትሄዱት? ተማሪዎች ጠይቁ ራሳችሁ። ለምንድን ነው ዩኒቨርሲቲ የምትሄዱት? የደሞዝ እድገት ለማግኘት ነው ወይስ ለማወቅ? ድግሪ ያለው ሰው ነው እድገት የሚያገኘው? በለሽ ነው ትምህርት ቤት የምትሄጂው? ኮሌጅ የምትሄጂው ወይስ በመማር ሀገርሽን ወገንሽን ምስኪኑን ህዝብ ለመቀየር ራስሽን ለመቀየር አስበሽ ነው? ለምንድን ነው ትምህርት ቤት የምትሄጂው? ኮሌጅ የምትሄጂው? ለምንድን ነው ወደ ስራ ቦታሽ ጠዋት ተነስተሽ የምትሄጂው? ታጥበህ ጥሩ ልብስ ለብሰህ ከቤት የምትወጣው ለምንድን ነው? የቢሮውን ቁልፍ ከፍተህ የምትገባው ለምንድን ነው? ለደሞዝህ ነው ወይስ ደግሞ ሌላ አላማ አለ? ምሻል አላማ አለ? ነፍስህ የምትደሰትበትና የምትረካበት በእግዚአብሔር ፊት የምትመሰገንበት አላማ አለህ? የእግዚአብሔር ጽድቅ እኮ በየቦታው እኮ ነው ያለው። ግድ ሰባኪ መሆን የለብህም። ባህታዊም እና ገዳም ገቢ ብቻ መሆን የለብህም። ጥሩ ዳኛ መሆን አለብህ። ክርስቶስ የሞተለት ጻድቅ ሰው እንደዚህ ነው። ጥሩ ዳኛ፣ ፍትህ የሚያቅዳኛ፣ ጥሩ ሊቀመንበር፣ ጥሩ ፕሬዚደንት፣ ጥሩ ስራ አስኪያጅ፣ ጥሩ ጥበቃ፣ ጥሩ ሰራተኛ፣ ጥሩ ኦፊሰር፣ ጥሩ ባንከር። በሄድክበት ቦታ ሁሉ እግዚአብሔር በሰጠህ ነገር ለምን እንደምትሰራ አውቀህ ስትሰራ እና እንዲሁ ስትሰራ ይለያያል። ሴት እንዲሁን የምትዞረው ነፍሷ የምትወደውን ትፈልግ ዘንድ ከተማ ለከተማ መንደር ለመንደር አደባባይ ለአደባባይ አለች። ሰላማዊ ሰልፍ ላይ አለ እንደነሱ ሰው ዛሬ ስፖርት ሜዳ ታገኙታላችሁ። ተቃውሞ ላይ አለ ባንዲራ ይዞ በሁሉም ቦታ አለ። ግን ኑሮ ላይ ባዶ ገዳማት ስራ ላይ አለ። ንግሳ ንግሶቹ ላይ አይቀርም። የአደባባይ ሰው ነፍሱ የወደደችውን ግን ያላገኘ ጠጋ ስትሉት ምንም እርካታ የሌለ ምንም ደስተኛ ያልሆነ ራሱን ግን የሚያታልል እንደዛ እንዳትሆኑ ቤተሰቦች። ህይወታችንን እግዚአብሔር ለራሳችን አደራ ይሰጥ፣ ለራሳችን። ስለዚህ ለራሳችን ማሰብ ያለብን እራሳችንን በመጀመሪያ። ማንም ሰው ለእኛ ሊያስብ አይችልም። እግዚአብሔር እንኳን ለፈቃዳችን ሰጥቶን ሰማይ ላይ ቁጭ ብሎ እያየን። ሰው ምንም ቢሆን ፈቃዱን እግዚአብሔር ሊቀማው አይችልም። ሰጥቶታል። የምትፈልገውን መምረጥ ትችላለህ። ከፈለግ ስንፍና፣ ከፈለግ ጥንካሬ፣ ከፈለግ ትጋት፣ ከፈለግ ምንጣፍ ላይ መተኛት፣ ከፈለክ በደንብ ማንበብ ማጥናት፣ ከፈለክ ጫት ፍራሽ ላይ መቀመጥ፣ ምርጫ አንተ ነው። ቁጭ ብሎ ያያል። በምርጫ ላይ በፍጹም ሊገባ ፈቃደኛ አይደለም። ማንም ሰው አይገባም ከአንተ በስተቀር። ሰይጣንም አይችልም፣ እግዚአብሔርም አይፈልግም። ስለዚህ አንተ በህይወትህ ውስጥ ነፍስ የምትወደውን ነገር ለማግኘት ምን እያረክ ነው? ወንድም ምንድን ነው የምታደርገው? መጠየቅ ያስፈልጋል። ወይቴ ምንድን ነው ነፍስሽ የምትወደውን ነው የምትኖሪ ወይስ? ታዲያ ማን ከለከልሽ ነፍስሽ የምትወደውን ለመኖር? ምንድን ነው የሚከለክልሽ?
ለምን አትሞክሪ? እናቶቻችን እልፍ ሲባል እልፍ ይገኛል ይላሉ። ለምን እልፍ አትይ? መማር ፈልጋለሁ ግን መሻሻል ፈልጋለሁ ግን መነገድ ፈልጋለሁ ግን ህይወቴን መቀየር ፈልጋለሁ የምፈልገውን ህልም መኖር ፈልጋለሁ ግን እያለን የምንኖር በግን ህልማችንን እያፈረስን በነገር ግን ሀሳባችንን እየቀበርን የምንኖር ሰዎች በጣም ብዙ ነን። ሱናማጢስ ይህን ነው የምትነግረን። ብዙ ቦታ ወደኩ፣ ምንጣፍ ላይ ወደኩ፣ አደባባይ ላይ ዞርኩ፣ ጎዳና ለጎዳና ሄድኩ፣ ነፍሴን ግን አላስደሰትኳት። በዓለም አሰራር፣ በዓለም ስራ፣ በዓለም ንግድ፣ በዓለም ቢዝነስ፣ በዓለም ትምህርት ደግሞ በክን ያላችሁ ሰላም የበዛባችሁ ሰዎች፣ የስራ ሱስ ያለባችሁ ሰዎች ይሄ ትምህርት ለእናንተ ነው። በየጎዳናው በየአደባባዩ ትዞራላችሁ፣ ለነፍሳችሁ ግን አንድም ቀን ጊዜ ሰጣችሁ አታውቁ። ጸልያችሁ አታውቁ፣ ንስሐ አባት ከሄዳችሁ አታውቁ፣ ጾማችሁ ቀን እንኳን አታውቁም። ቀን ዛሬ ምን እንደሆነ ማታውቁ በጣም ብዙ ሰዎች አላችሁ። ይህን ትምህርት እንድታዳምጡ ቀንን ማወቅ ለብዙ ጥቅም ነው። የእግዚአብሔርን የተቀደሱ በዓላት ታከብሩበታላችሁ፣ አጽዋማትን ታውቁበታላችሁ፣ ህይወትን ትለኩበታላችሁ። እግዚአብሔር የፈጠረውን ቀን ረስታችሁ ስራ ነው የምታመልኩ ሰዎች አላችሁ። ስራ አምላኪ የሆናችሁ እግዚአብሔርን አምልኩ። ነፍሳችሁ ድረችውን ታገኝ፣ ከክርስቶስ ጋር የሚኖር ድል ስጧት፣ በቃሉ እሳት ላይ ጣዷት። ጊዜ ኑራችሁ እንደ ማርታ ጉድ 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 የምትሉ ጠጋ ብላችሁ ወጣ ብላችሁ አዳምጡ። ህይወት በእግዚአብሔር ቃልም ጭምር ነው፣ በእንጀራ ብቻ አይሆንም። ብዙ አላችሁ ስራዬን የምታመልኩ ከተማዎት የምትዞሩ አደባባዩ የምትዞሩ ስልጣናት ሎን ስላላችሁ በትልልቅ ሚዲያዎች ላይ ያላችሁ ጋዜጠኞች ሆናችሁ አላችሁ አስተማሪዎች ሆናችሁ አርቲስቶች ሆናችሁ አላችሁ በአጠቃላይ ታዋቂ ተጽዕኖ ፈጣሪ ሰውን ብታበላችሁ አላችሁ። ነፍሳችሁ ግን ባዶ ይሰማችኋል፣ ውስጣችሁ ባዶ እንደሆነ ምንም ብታረጉለት እንዳልሞላ ይታወቃቸዋል። ሺህ ኢንተርቪው ብትሰጡ፣ ሺህ ቲቪ ላይ ብትታዩ የህይወታችሁን ጉድለት ግን ማንም ሊሞላው እንዳልቻለ እያወቃችሁ ነፍሳችሁ የምትጠማባችሁ ብዙ ታዋቂ ሰዎች አላችሁ። አደባባዩም ከተማይቱም አልተመቻችሁ፣ አልሞላችሁ። እነዚህ ብቻ አይደሉም ሰነፎች፣ ለእግዚአብሔር ቃል ሰነፎች፣ ለጸሎት ሰነፎች። ምንጣፍ ላይ ያሉ ሁልጊዜ ምቾታቸው ላይ ያሉ ምቾታቸው ኮንፈርት ዞን ምቾት አጥር ውስጥ ተቀምጠው ያሉ እንዳይነሱ የሚደክማቸው እንዳይንበረከኩ ሰውነታቸው የሚቆስልባቸው እንዳይጾሙ ጨጓራቸው የሚታመም ወይም ደግሞ ጾም የማይወድ ልብ ያላቸው ምንጣፍ ላይ የተኛችሁ በጣም ብዙ አላችሁ። ለእግዚአብሔር ጽድቅ የምታንቀላፉ ያለ እግዚአብሔር ሰው እየቆመ ነው የሚሞተው። በቀደም በጣም የምወዳቸውን አባቴን የቤተክርስቲያን አባት ናቸው አባ አተናቸዋል በሞት እና ትንሽ ባለፈውም ፖስት አድርጌዋለሁ ስለሳቸው እና ከመሞታቸው አራት ቀን በፊት ሄጄ ነበር ቤታቸው። እንዴት ነው ታባ አልኳቸው። ልጅ እባክህ እንደው እግሬ እየቀዘቀዘ ነው አሉ። ስነካው እግራቸው በጣም ቀዝቅዞ ጠቅረዋል። ለካ እግራቸው እየሞተ ነው። ቀስ እያለ ሁለት ቀን ሶስት ቀን በአራተኛው ቀን ቅዝቃዜው መሞቱ በድን መሆኑ ወደ ልባቸው ወደ ብሬናቸው ሄደ። መሞቱ ማለት ነው የጀመራቸው ከእግራቸው ነው። ቀስ እያልን እየሞትን ምንጣፍ ላይ እኮ ነው እኛም ያለ ነው፣ ግን እየሞትን ነው። ጸሎት አናቅ፣ አቦና ስላሴ ለይተን አናቅ። በቀደም አንድ ማህበር ላይ የሆነ ማህበር ነበረንና ትምህርት አስተማር ከዛ በኋላ ስለ ማርታና ስለ ማርያም ነው፣ ስለ ላዛረቶች ነበር ትምህርቱ። ሰባኪው ጠየቀ፣ ማርታ ማርያም ማነች ሲል አንድ ሴት ጠየቀ፣ እናት ነገር። ማርያምማ ፈጣሪያችን ናት አሉ ሴትየው። አይ የለም እቺ ማርያም ያላዛረት ነች
ማርያም ምትባል ፈጣሪም የለችንም። ፈጣራችን እግዚአብሔር እግዚአብሔር ኢየሱስ ክርስቶስ ነው። ማርያም ድንግል ደግሞ የጌታችን ክርስቶስ እናት ነች። ፈጥሮ የፈጠራት እሷን ልክ ወፍ በጎጇ እንደምታደር ፈጥሮ እንደገና በእሷ ላይ ማህፀን አድሮ ተወለደ። እማ አምላክ ነች እንጂ እሷ አምላክ አይደለችም ብሎ አስረዳ። ትልልቅ ሴቶች ናቸው ማርያም ፈጣሪያችን ነው ብሎ የሚያስቡ በጣም ብዙ ሰዎች አሉ። የእውቀት ችግር ያለባቸው ምንጣፍ ላይ የዘመናችን እንደፈጀን ነቃ ነቃ በሉ፣ ነቃ ነቃ በሉ ቤተሰቦች። ነፍሳቸው ወደደችውን አታገኙም። እቺ ሴት ግን አላቋረጠችም። ተኝታ ሞከረችው፣ ሰንፋ ሞከረችው፣ ከተማ ለከተማ ዞራም ታዋቂም ሆናም ደክማም ሞከረችው፣ አላቋረጠችም። ከተማ የሚጠብቁትን አገኘው ይላል ትላለች። ከተማ ጠባቂዎችን አገኘው። ነፍስ የወደደችውን አያችሁትን አልኳቸው። ከእነርሱ ጥቂት እልፍ ብዬ ነፍስ የወደደችውን አገኘሁት። ከተማ የሚጠብቁ እግዚአብሔር መላእክት ናቸው። እግዚአብሔር ቤትን ካልጠበቀ ጠባቂ በከንቱ ይተጋል፣ እግዚአብሔር ሀገርን ካልጠበቀ ወታደር በከንቱ ይተጋል እንደተባለ ሰው የሚኖርበት ከተማ በመድኃኒዓለም መላእክት ነው የሚጠበቀው፣ በኢየሱስ ክርስቶስ መላእክት ነው የሚጠበቀው። እፈልገው ጀመር የነፍሴን እርካታ የነፍሴን ረፍት መድኃኒቴን እረኛዬን ጠየኳቸው። እናንተ መላእክት፣ እናንተ ሰውን የምትጠብቁ የሰው ጠባቂዎች፣ የኔ ጠባቂዎች፣ የኔ አገልጋዮች፣ እናንተ ቅዱሳን መላእክት የት አለ የነፍሴ እረኛ አልኳቸው። እልፍ እንድል ነገሩኝ። እልፍ ስላገኘሁት ወደ እናቴና ወደ አባቴ እልፍኝ አገባሁት። አገባሁት ነው ሰርግ ቤት አድርጌ እንደ ሰርግ አገባሁት። ባል ያረኩት ማለቷ ነው። ከክርስቶስ ጋር ተገናኘች፣ ከነርሷ አርካታ ጋር ተገናኘች። ስለዚህ የትዳር እንደ ትዳር አይነት ህብረት ፈጠረች። ማትፈታው ባለትዳር ሆነች፣ ቤተክርስቲያን ሆነች። እሱ ቤተክርስቲያን ራስ ሙሽራ ሆነ። ሙሽራችሁ ሲያገኛችሁ ቤታችሁ ይቀየራል። ቀለበት ታስራላችሁ፣ አምባር ታጠልቃላችሁ፣ ነጭ ትለብሳላችሁ፣ ሰው የሚዘምርላችሁ ትሆናላችሁ፣ በቅድስና ታብባላችሁ፣ በሞገስ ትከብራላችሁ። ምክንያቱም ሙሽራውን ስላገኛችሁት፣ ወደ እናታችሁ ልፍ ስላስገባችሁት። ፍቅራችሁን ልባችሁ ውስጥ ያለውን ፍቅር ለመግለጽ አትረኩም፣ ለራሳችሁ ወስዳችሁት። እናቴ ሆይ ወቂው፣ ጣዖትሽን ጣይ፣ ጠንቋሽን ተለይ፣ አባቴ ሆይ ና አይንን ዛርህንና ከአዳሚነትን ትተናና ከዚህ ከውዴ ጋር ናሉ። ጌታዬ ጌታ ይሁን፣ አምላኬ አምላክ ይሁን፣ ስጋው ስጋውን በልተ ደሙን ጠጥተ ተቀደስ ብለሽ ወደ ልፍኙ ታስገቢያለሽ። ከራስሽ አልፎ ቤትሽን ትቀድሽበታለሽ። ቅዱሱን ስታገኝ ህይወት ይቀደሳል። እህቴ ህይወት ይቀደሳል። ወንድሜ ሚሻለውን ስትፈልጉ ነፍሳችሁ ታርፋለች። ከዛ በኋላ ሌላ ፍለጋ አትጀምሩ። የመጨረሻ የህይወት ወደብ ክርስቶስ ነው። እዛ ካረፋችሁ በኋላ እረፍት ፍለጋ አትበዘብዙ። እኛ ሁላችን እንደ በጎች ተቅብዘን ጠፍተን ነበረ፣ እግዚአብሔር የሁላችን በደል በሱ ላይ ያኖረ ይላል ኢሳያስ 53 ላይ። ሁላችን ጠፍተን ነበር፣ ትከሻው ላይ በሰላም አሳደረን። ስለዚህ የምትፈልጉት የነፍሳችሁን እርካታ እንዴት እንደሆነ እዩ፣ ምን ጋር እንደምታገኙትም እዩ። ቤተሰቦች ትልቅ ትምህርት እንደተማረ ተስፋ አለ። ሰማነውን በልቡናችን ላይ ይከትብልን ይጻፍልን።